ክርስቲያን ነኝ ብላችሁ የሆነ ማህበር የሆነ ታሪክ የሆነ ባህል ላይ ተለጠፋችሁ ክርስትናን በቤተሰብም በምንም ሲወርድ ሲዋረድ መጥቶልኛል ማለት አትችሉ። አገልጋይ ነኝ እኔ እኮ ቴዎሎጂ ማስተርስ አለኝ ዶክተር ፕሮፌሰር ነኝ ስላልክ አይሆንም። ስሙኝ፣ ዓለም ሁሉ ይስማኝ፣ ግዴታ ነው። ኢየሱስ ፈሪሳውያን እንዳሉት ክርስቶስ አይደለም አንድ የሆነ ሰው ነው ግን ተከታዮች አሉት አልተባለም። መንፈስ ቅዱስ ደቀ መዛሙርቱ ላይ ባይኖር ክርስትና ኢየሱስም የእግዚአብሔር ልጅ እንደሆነ ማረጋገጫ ማተም አይኖረንም ነው። አሁን ፐርሰናል አድርጉት። ሃይማኖት አገሩን ስለሞላው ሰው ሁሉ ስለ ራሱ ይንቃ። የኛ ራእይ አንደኛ ዋናው አቋም ምን እንደሆን ታውቃላችሁ? ሰው ሁሉ በግሉ እግዚአብሔርን ያውቃል። ከአምስቱ ፒለሮቻችን አንዱ ሰው በግሉ እግዚአብሔርን ያውቃል። ስለዚህ እኔ ራእይን እየፈጸምኩ ነው። አሁን የድሮ አባቶቻችን ጴንጤ ሆነሃል ስትባል ተመለሰ ልጅ ሲሉ ምንድነው? ጠላ አምጥተው ፊት ቁበር ጠጣ ይላል። አልጠጣም ካልክ ስቲል ጴንጤ ነህ ማለት ነው። ጠላዋን ግጥም ካረክ ምነህ በቃ ተመለሰሃል። ባካረጋር ጥሩ እውነት፣ በዛ መታወቃችን ጥሩ ነው። በመጠጣት ከመታወቅ ባለመጠጣት መታወቅ። ነገር ግን የክርስትና መለኪያ እሱ አይደለም። አሁን ያለው ዘመቻ ፐርፐዝሊ ወንጌል አማኙ ማህበረሰብ ውስጥ ይገቡና ጥቃቅን ችግር ወደ አደባባይ ያወጣል። ግሩፖች አሉ፣ ሆን ብለው ቸርች እንዲከፍቱ ሁሉ የሚያደርጓቸው ሰዎች አሉ፣ የተረጋገጠ ማለት። ከዛ ቸርቹን የአመፅ ቤት ያደረጉትና ጴንጤዎች እንዲህ ናቸው ያስብላል። እኔ ልንገርህ፣ ማንም ለወንጌል አማኝ መለኪያ መሆን አይችልም። ማንም ያመነውን እናውቃለን። ወንጌል አማኝ ደስ የሚለኝ በቡድን ጌታን አልተቀበል ጌታ የምትቀበል እየተባለ በግሉ ነው ሁሉም የመጣ። ስለዚህ እሷን እንዳትረሳት፣ በግል ነው መጀመሪያ የመጣ። በቡድን ማሰብ ብትጀምር መጀመሪያ የመጣው በግል ነው። የአብርሃም የእምነት ጥሪ ነው ያለን ታውቃላችሁ። ከሀገርህ ከዘመድህ ከወገነች ተለየተ ውጣ። ስለዚህ ሰዎችን መለኪያ ለማድረግ የሚሞከረው ጥረት ውሸት ነው። እኔ ክርስቲያን በሚባለው የትኛው ማህበር ውስጥ በመንፈስ ቅዱስ ማተም የታተሙ ሰዎች እንዳሉ አውቃል። ካቶሊክ ውስጥ አሉ፣ ኦርቶዶክስ ውስጥ አሉ፣ ጴንጤ ውስጥ አሉ። ክርስቲያን በሆነው ማህበረሰብ ውስጥ በመንፈስ ቅዱስ የታተሙ ሰዎች አሉ። ቦርን አጌን ያደረጉ እጅምላ ደህንነት የለም። የእኛ ቡድን ይድናል ብለን እንዳታስ። ፌስቡክ ላይ እኛ የነሱ ምናምን እየተባባል ትበሻሸቅ ትችላል። በዛሽ ቅጽበት ብትሞት የት ነው የምትሄድ? መንፈስ የሌለበት ወንጌል ትምህርት ብቻ ነው። የሙሴ ሕግ ነው፣ ሃይማኖት ነው፣ የሰው ስርዓት ነው። እግዚአብሔር አላተመውም። ወንጌል ከሆነ መንፈስ ቅዱስ ይደግፈዋል። እነሱ እንዲህ ናቸው፣ እነኛ እንደዚህ ናቸው፣ እነሱ ኃጢአተኞች ናቸው፣ እነሱ ሌቦች ናቸው። በየመድረኩ እየቆሙ ይሰድቡናል። ምን እያሰቡ ነው? ሃይማኖት። ያ ሁሉ ህዝብ ግን የት ነው የሚሄደው? ይህ ሁሉ ሚሊየን ህዝብ አይገደንም ወይ? ለሆነ ሃይማኖት ወንጌል አትንገሩ? እነሱ ኦልሬዲ ጌታ አላቸው። ያላቸው እንዳሉ 100% እርግጠኞች ነን። ግን ይሄንን የታተሙ ናቸው። እዚህም ሆነ የታተምክ ካልሆንክ አሁንም ይነገራል። ወገኖች፣ መንግስተ ሰማይ በጣም ሴንሲቲቭ ጉዳይ። በመዳናችሁ ላይ አትቀልዱ። አገልግሎት አይደል። በደህንነትህ ላይ ኮምፕሮማይዝ አታደርግ።